ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ የሚያምር በጣም ቆንጆ የሆነ የመለዋ አሰራር ነው። ዛሬ እሱን ነው የምንሰራው። ቆንጆ አድርገን በቀላል ዘዴ በሚያምር ሁኔታ እንሰራዋለን። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ሁልጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው ማመሰግነው። ሁል ቀን ሼር እያደረጋችሁ ላይክ እያደረጋችሁ ኮሜንት እየሰጣችሁ ደግሞ ቻናሌን ስለምደግፉልኝ እግዚአብሔር ያክብርልኝ። አሁን ወደ ስራው እንሄድ። አሁን እዚህ ጋር የምሰራበትን እቃ አዘጋጅቻለሁ። እዚህ ጋር አንድ በዚህ ለክቻለሁ። ብዙም አልሰራም፣ ማነስ ያለ ነው የምሰራው እና ሁለት አድርጌያለሁ በዚህ በመለኪያው ማለት ነው። እና እናንተም ለምን እንደምትፈልጉት ልኩን እንደዛው ማብዛትም ከዚህም ማሳነስም ይቻላል። እና የተወሰነ ጨው ጨምርበታለሁ። ግማሽ የሻይ ማንኪያ ጨው ነው የምጨምርበት። ያው መለዋ ብዙ ጊዜ ጨው ነው የምንጨምረው አይደለ? የሚፈልግ ግን ስኳርም ማድረግ ይችላል። የተወሰነ ትንሽ ዘይት ጨምርበታለሁ። ከዚህ ውጪ በቃ እጄን ታጥቤ ስለመጣ ውሃ እያደረግን አቦካዋለሁ ማለት ነው። ያው ተመልካቾቼ እንደዚህ አድርጌ ቆንጆ አድርጌ አብክቼዋለሁ። እሽት ተደርገን ካቦካ ነው በጣም ቆንጆ ነው የሚሆነው። እና እንደዚህ ቆንጆ አድርጌ እንዲታዘዝልን ቆንጆ አስቼ ነው ያቦካሁት። አሁን እንሰራዋለን ማለት ነው፣ እንዳምጠዋለን። ይህንን የተወሰነ ቦታ ላይ ከፋፍለዋለሁ። አነስ አነስ ሲል ለመስራትም ያመችልናል። እና እንዲህ ስንሰራ አነስ አነስ ብናደርገው በጣም ቆንጆ ነው። እና ይሄንን አሁን አነሳ አነሳ አድርጌ እንደዚህ በመቁረጫ ቆርጠዋለሁ። ያው በቢላ መቁረጥ ይቻላል ለነገሩ። አሁን እንደዚህ ከፋፍያቸዋለሁ፣ አራት ቦታ እንደዚህ አድርጌ አሁን ሰራዋለሁ። እንደዚህ አድርገን እናስተካክለዋለን። እንዲህ አነስ ሲልልን በጣም ቆንጆ ነው የሚሆነው። ስንዳምጠው እንደምንፈልገው ይሆንልናል። ዋናው ቆንጆ አድርገን ስናሸው ነው እንደዚህ ጥሩ ሆኖ ይታዘዝልናል። ይኸው እንደዚህ አድርጌ ዳምጨዋለሁ። አሁን እዚህ ላይ ዘይት ነው መቀባው። ቅቤ መቀባት ትችላላችሁ። ቅቤም ሲቀባ ቆንጆ ነው። የውስጡ በደንብ ክፍትፍት እንይርልን። በደንብ ዘይቱን ዳር እስከ ዳር ብናደርገው ቆንጆ ነው። ይሄው እንደዚህ አድርጌ ቀብቻለሁ። አሁን የማደርገው ይሄን መሀሉ ነው የምከፍለው። አሁን የምከፍተው እንደዚህ ይሄንን ከፍቼ እንደዚህ ነው የማደርገው። በዚህ አሰራር መስራት ስለፈለግኩ ነው እንደዚህ አድርጌ።
እና እዚህ ጋር በጥስ አረጋውና ከዛ ሙሉን እንደዚህ ይሄው እንደዚህ አርጌዋለሁ። ከዛ እቺን ጫፏን ይዘን እንደዚህ ማድረግ ነው። ይሄው እንደዚህ ስናደርገው ክብ ሆኖ ክፍልፋዩ ቆንጆ ነው የሚሆንልን። ይሄው እንደዚህ አርገን እቺኛዋን ኋላው ላይ እንደዚህ ሽጉጥ እናደርጋታለን። አሁን በቃ ይሄኛውን እንዳምጠዋለን ማለት ነው። ይሄው እንደዚህ እያደረግን እንትን ካለብን ደግሞ ትንሽ ዱቄትን ብናደርግበት ደግሞ ቶሎ ይሄድልናል። ይህን ያህል ይኸው ዳምጨዋለሁ። በጣም ቆንጆ ነው የሚሆነው። ይሄው እንደዚህ ዳምጨዋለሁ። ቀጣዩን ደግሞ ሰራዋለሁ። ይሄው ሁለተኛውን ደግሞ እንደዚህ ዳምጬ ዘይቱን ቀብቼዋለሁ። አደራረጉን ሁለተኛውን ለማሳየት ብዬ ነው። ይሄው እንደዚህ አድርገን ከዛ ጫፏን ይሄው እንደዚህ አድርገን ትንሽ ግን ዱቄት ስናደርግበት ይታዘዝልናል እና ትንሽ ዱቄት ብናደርግበት ጥሩ ነው። ይሄው እንደዚህ አድርጌ ዳምጨዋለሁ። አሁን እጋግረዋለሁ ማለት ነው። ይሄው ተመልካቾቼ እዚህ ጋር የምጋግርበትን መጥበሻ ጥጃለሁ። ተወሰነ ዘይት ነው ማደርግበት፣ ያው ሰበከቱ እንዲያምር ማለት ነው። ሰበከቱ ሲያምር ቆንጆ ነው የሚሆነው። ዝም ብለው ብንጋግረው ደረቅ ይሆንብናል እና ደረቅ እንዳይሆንብን ይሄንን እንደዚህ አድርገን ትንሽ ዘይት ብንጠቀም ግን ቆንጆ ነው የሚሆነው። ይሄው አሁን እንደዚህ አድርገን እንጠብሰዋለን ማለት ነው። አሁን ከላዩም ደግሞ ጥሩ እንዲሆንልን ስንገለብጠው ትንሽ ዘይት እንደዚህ ጨምረን
እንገለብጠዋለን ማለት ነው። ይሄው እንደዚህ ቆንጆ ሆነልናል። ይሄው ተመልካቾቼ እንደዚህ በጣም ቆንጆ ሆኖ በስሏል። ይሄኛው ሆነውን አወጣዋለሁ። በጣም ስለበሰለ ቆንጆ ሆኖ የበሰለው የሚቀጥለውን ደግሞ ጋግረዋለሁ። ይሄው ተመልካቾቼ እንደዚህ ቆንጆ አድርጌ አብስየዋለሁ። አሁን በእቃ ላይ ደግሞ አድርጌ ደግሞ መለሳለሁ። በጣም ቆንጆ ሆኖ ነው የበሰለልኝና ይሄው በጣም ዘይትም የሌለው ነው። ቆንጆ ሆኖ እንደዚህ ድርቅ ያለ ነው አበሳሰሉ። አሁን ደግሞ በእቃ ላይ አድርጌ ደግሞ ይዤ መለሳለሁ። ይሄው ተመልካቾቼ የዛሬው የመለዋችን ቂጣ እንደዚህ ቆንጆ ሆኖ በስሎ ወጥቷል። በጣም ቆንጆ ነው የሆነው እና እንደዚህ ደግሞ አንዳንድ ጊዜ ደግሞ እንደ አማራጭም ደግሞ እንደዚህ አድርጋችሁ ሰርታችሁ ተመገቡ። በጣም ቆንጆ ነው። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ድጋፋችሁ አይለየኝ። ላይክ እያረጋችሁ፣ ሼር እያረጋችሁ፣ ኮሜንት እያረጋችሁ ቻናሌን ደግፉልኝ። እንዲሁም አዲሶች ደግሞ ሰብስክራይብ፣ ላይክ እያረጋችሁ ቻናሌን አበረታቱልኝ ስለጠይቃለሁ። በሚቀጥለው በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።